እኔ ሂሩት ኪሮስ ነኝ። ክያ እንደ አባቴ ነው፣ የአባቴ ምትክ ነው። ስለ ክያ ልናገር ብዬ ብል የቱን አንስቼ የቱን እንደምተው እራሱ ይጨንቀኛል። እኔ እንጃ እንዲሆኑ አይደለም ይሆን። አንዳንድ ቀን ጉንፋን ምንም ሊያም ይችላል አይደለ? ጠዋት መጥቶ ከሰዓት ይሄዳል። በቃ ግቢው ናም ነው። ክያ ጋር ተሄዶ መፍትሄ ተይዞ ነው የሚመጣው። ምንም አይነት ነገር ቢፈጠር እሱ ጋር መፍትሄ አለ። ክለሱኛ አልደረስንለት። የሚያሳዝነው ነገር የዳዊት ፍሬውን እንኳን ቀብር እንዲህ እንዲያምርና በክብር እንዲቀበር ያደረገው አንደኛ የክያ መሯሯጥ ነው። ብቻ አሁንም አረፈደም ብዬ ነው የማስበው። ስላረፈደ አሁንም ሁላችንም የጥበብ ሰዎችንም አድናቂዎቹም በዙሪያ ያለን ሰዎች በአጠቃላይ በምንም መልኩ ከጎኑ እንሆንለት። በቃ እያለ ፍቅር ይፈልጋል፣ ከሰዎች ጋር ጨዋታ ይፈልጋል፣ ሰዎች ጋር መጫወትን ይፈልጋል፣ ሳቅ ጨዋታ ይፈልጋል። እድሜ ያረዝማል እንዲህ አይነት ነገር። በቃ በጣም ነገሮችን ቅልል አድርጎ የሚያነ እንደ ወንድም እንደ አባት እንደ እህት ሰው ማማች እንደ ቤተሰብ አድርጎ የሚይዝ መልካም ሰው ነው። የአክብሮታችንን ጠርተን የማናከብርለት ወይም የሆነ ፕሮግራም አቅርበን የማንሸልመው የማናስደስተው ያቅተናል። አያቅተንም፣ ከልባችን ካሰብንበት አያቅተንም። ግላኮማ ነው አሉኝ። ግላኮማ ማለት የአይን ፕሬሸር ነው። እነኚህ ኦፕቲካል ነርቮቹን ወደ ብሌን የሚሄዱ ቀጫጭን ስሮች እነሱን ነው ዳሜጅ ያደረገው። ስለዚህ እነሱ ዳሜጅ ሲሆኑ ወደ ብሌን የሚሄደው ደምና ምግብ ቆመ ማለት ነው፣ ወይም እየቆመ ሄደ። ስለዚህ መርፌ በየስድስት ሳምንቱ መርፌ ታዘዘልኝ። ጠብታ አልኩ ቀጠልኩ። እንግዲህ ወደ 28 መርፌ ነው የተወጋሁት አይኔ ላይ። አሁን ትንኝ ሲገባብሽ እንዴት ነው የሚያደርግሽ? ያንገበግባል። መነጽር ላላረገ ሰው ይሄ ደግሞ መርፌ ነው፣ ነጩ ላይ ነው የሚወጋው። 28 መርፌ እንትን አልኩ። ካታራክት ይሄ ሞራም አለው ተባለ። ሞራውም ተነሳ፣ ምንም ለውጥ የለውም። አርቲስት ሂሩት ኪሮስ እባላለሁ። ያው ግቢ መታችሁ ነው የምናወራ ያለነው። አገር ፍቅር ቲያትር ቤት ነው የምሰራው። እዚህ ግቢያችን ውስጥ ነው ያለሁት። የአገር ፍቅር ቲያትር ቤት ሰራተኛ ነኝ። በትወና ላይ እገኛለሁ። ስለ አንጋፋውና ስለ ተደናቂው ምርጡ ስለ ስቶርቶለት የማያልቀው ቢነገርለት ምንም ነገር የማይበቃው ተነግሮለት ተዘምሮለት የማያልቅ ትልቁ አርቲስታችን ኪሮስ ኃይለ ሥላሴ ለኔ ደግሞ አባቴ፣ የጥበብ አባቴ። እኔ ሂሩት ኪሮስ ነኝ። ያው አባቴ ሂና ቢሆንም ግን በቃ ክያ እንደ አባቴ ነው፣ የአባቴ ምትክ ነው። በነገራችን ላይ እኛ የጥበብ አጋሮቹ ኪሮስ ኃይለ ሥላሴን ኪሮስ ብለን አንጠራው፣ ክያ ነው የምንለው። በጣም በጣም ያለን ቅርበት እንዴት ብዬ ልንገራችሁ፣ የቤተሰባዊነት ቅርበት ነው ያለን እና አቆላምጠን ክያ ብለን ካልጠራ ነው ኪሮስ ብለን ካልጠራ ሌላ ኪሮስ ነው የተጠራው ብለን ነው የምናስበው። እና ከድሮ አርቲስቶች ጀምሮ እኛ እስካለንበት አሁን ከኛም በኋላ የሚመጡት በእርግጠኛነት ክያን ክያ ብለን ነው የሚጠሩት። ምክንያቱም የሀገር ፍቅር ሞገስ ስለሆነ እሱ የሀገር ፍቅር ብቻ ሳይሆን የሁሉም የኢትዮጵያ ሞገሷ ነው በጥበቡ ደረጃ። እና ክያ ብለን ነው የምንጠራው። በጣም ስለ ክያ ልናገር ብዬ ብል የቱን አንስቼ የቱን እንደምተው እራሱ ይጨንቀኛል። የቱን አውርቼ የቱን እንደምትሆን እራሱ ይጨንቀኛል ስለ ክያ። ምክንያቱም በጥበቡ ቢባል በጣም ጥበበኛ አባት ነው። በማስተባበር በመልካም ነገር መስራት፣ በማስተዳደር አስተያየት በመስጠት ስራዎች ላይ በመገምገም በብዙ ነገር የተካነ ነው። በቃ ሁሉ ገብ ነው ሁሉ ነገሩ። በቃ ክያ እግዚአብሔር የሰጠው ጸጋ እኔ አላቅም። በጣም ይገርመኛል። እኔ እንደው እግዚአብሔር አምላክ ነው የምለምነው አሁንም ጨምሮ ጨማምሮ እድሜና ጤና ሰጥቶት ከኛ ጋር ረጅም እድሜ እንዲኖርልን ነው። ከቤታችን እንዳይጠፋብን ነው የምመኘው። ምክንያቱም ክያ ጡረታ ከወጣ ቆይቷል፣ ግን ለኛ ጡረታ አልወጣም። ያውም ማለት ነው እነዚህ አይኑ በማያይበት ሰዓት፣ አይኑ እንደዚህ በሆነበት ሰዓት ለኛ እኛ ክያን እንደሚያይ ነው አድርገን የምናስበው፣ ግን ያው ያናድዳል እንደዚህ በመሆኑ እና አሁን እንደዚህ በሆነበት ሰዓት እንኳን ክያ ከዚህ ግቢ አይጠፋም። እኔ እንጃ እንዲሆኑ አይደለም ይሆን። አንዳንድ ቀን ጉንፋን ምንም ሊያም ይችላል አይደለ? ጠዋት መጥቶ ከሰዓት ይሄዳል። በቃ ግቢው ናም ነው። እኛም እሱ ከሌለ የሆነ ነገር ይጎልብናል እኛ ራሳችን። ክያ የተለየ አባታችን ነው፣ የተለየ ጥበብ አባታችን ነው። መልካም ሰው ነው። ግን በጣም የሚያሳዝን ነገር ቢኖር ምንድን ነው
كيا لمن نقدر فطن فطن دراشنا لمن ما عينت نقدر مفتي فطارينا إن نقدر كواشو كتبابو كالو كمو يا وتشي كيا جا مفتي على كيا جا تهيرو مفتي تيجون من متى من ما عينت نقدر فطر شو جا مفتي على كل السنين على الرسم اللي تنيا تزرو نقدر يا مالت من دنو كدرو جمرو كيا somebody بيتمم بيموت شجر بيقعد متهرورت أو كم تيا قوم من برو يزن سو يتينا قد استكاكلال موتهم كون يزن سو نقدر أرورت واستكاكلال أهوني مش الرشا دايت فريون نفسني مارونا يدايت فريون كون كبرن دين ديامرنا بكبرن ديك أبعد رجو أنت يا كيا مرات ليلو كم بتهرورت ولا سو تشالو كي تبي أجم مزيم يالو بمولو علو كيا عند الزمن أنا سيرو تراسون دي كيا دي يونا جابي ليلة أمر لسنا جرا اللي بيجينا ما سبوا يرا سؤال أنا عينو مت ما بالو تنو كيا يرا سؤال يرو تنا برم سيرو راتي أنا شسرة أنا برونا كل جزء لسه هو كده رسال جن إني على كيا للرس من لسه من لما على فلجينو كيا كجونن من الدنيا قدر لب من النادر قدر من عمل أرلا ما تهلب كجون هون من المية رجل لسنا جرا لا من بقى سو من مرة نقدر لا يفلق يشلال سو يفلق يم بلان قال لازم ما لك يلبن بفتسو ما لك يلبن يعني بزو جزي سو سيموت بتام ترور تن برو راسو كيت دا يفلق قرانا مي غباي بقى يلي لا نقي درغال يا ادل مو يلبن بقماچن بقى كغونو هنم هونو ماورات ينسو كو تريت ما درغ براسو كو مردات مالتنا لمن اسو سراو يا نو اسو بيتشا نو تاديا شامامو ني يلبن እንደዚህ ነው ለመቀጠል ያለበት ኪያ አዝናለሁ ብቻ አሁንም አረፈደም ብዬ ነው ማስበው ስላረፈደ አሁንም ሁላችንም የጥበብ ሰዎች አድናቂዎቹ በዙሪያ ያለ ሰዎች በአጠቃላይ አገር ውስጥም ከአገር ውጭም ያሉ ሰዎች ሁላችን እውነት ኪያ ነው የምንወደው ከሆነ ከኪያ ጎን ነን ብለን የምናስብ ከሆነ እኔ በምንም መልኩ ከጎኑ እንሆንለት በቃ እያለ በቃ በምንም መልኩ ከጎኑ እንሆንለት በቃ ከጎን መሆን በቂ ነው ራሱ ፍቅር ይፈልጋል ከሰዎች ጋር ጨዋታ ይፈልጋል ሰዎች ጋር መጫወትን ይፈልጋል ወይ ሳቅ ጨዋታ ይፈልጋል እድሜ ያረዝ ማለት አይነት ነገር እና አለንልህ እንወድሃለን ኪያ እንወድሃለን ምናምን ብሎ ማውራት ሳይሆን እንወድሃለን ከጎን ነን ኪያዬ አለንልህ እንበለው አሁንም ስላረፈደ ማለት ነው የጤናው ጉዳይ ከምንም በላይ ሕያው ክርስቶስ እግዚአብሔር አምላክ እሱ ፈውስን ይስጠው እሱም የሚያምነው አምላክ የሚያምለው ክርስቶስን ነው መድኃኒዓለም ክርስቶስ እሱ ታሪክ ይቀይራል እኔ በበኩሌ እንደ እምነት የእግዚአብሔር እጅ ጨመረበት ነው የምለው ግን እንዱ ኪያ ጋር ጋር ሆነን ምን ይለብንም እንዱ ኪያን ምን እንዴት ነው እንዴት ነው በቃ መደረግ ያለባችሁ እኔ ይሄን ስላችሁ ጠቅለል አድርጌ ነው ይገባችኋል ምን ለማለት እንደፈለኩኝና ብንሆንለት ደስ ይለኛል እንሆንለት በቃ አይቆጨንም ምንም ነገር አፈን ቢያርግ አይቆጨንም ሁላችንም ሁሉ በዘመኑ በጊዜው ይኖርና ነገር ይሆናልና አሁን ግን አብረን ቤተሰቦቹ ብንሆን እሱ ብቻ ለኛ ከሚሮጥልን እኛም ከሱ ጋር ብንሮጥለት ለሱ ብንሆን ብንገኝለት ደስ ይለኛልና በዚያ ገጣም ጥሪ እናቀርባለሁኝ እኔ አሁን ይሄን ለምን አልሽ ብሎ ኪያ ሊቀየም ይችላል እንት ለምናገር አይፈልግም እንደ አይነት ነገር እሱ እኔ ግን እያልኩ ያለሁትኝ ከጎኑ እንሆንለት ነው በቃ እንደዚህ እንደሽ አልተቸገረ ተራ በጣም አይልቁ አይደለም ግን ኪያ እኮ ለኛ እንቋችን ይሄንን እንቁ ወይም ደግሞ እንቁላል እንዳይሰበርብንና በንክብካቤ መያዝ የለብንም የሰው ልጅ እኮ በጣም ሲደሰት አብር እንዴ ይሄ ሁሉ ሰው ወደኛል እንዴ አብሮ ነው ያለው እንዴ ለካስ እንዴ ነው እንዴ ብሎ እንዲያስብ እያለ ነው ከጎን መሆን ያለብን እያለ ነው እሱ ማስደስት ያለብን ደስ ብሎት በቃ ረጅም እድሜ ይበለጥ እንዲኖርልን ቢሆን ደስ ይለኛል እኔ ኪያን በዚህ አጋጣሚ ማቀው እንግዲህ ሀገር ፍቅር ተቀይሬ ከህፃናት ያትር ቤት ተቀይሬ ከመጣሁበት ጊዜ ጀምሮ አውቀዋለሁ እንደ አባት እንደ አለቃም እንደ ሁሉም ነገር ሆኖ እንደ ባህሪያችን የሚይዘን ትግስተኛ አልማጅ አዲስ ሆነን ስንመጣ እንዳንፈራ በብዙ ነገር መልካም ሰው ነው በጣም መልካም በመልካምነት ያገኘሁት ኪያን መልካምነቱ የሚያብሩ እስካሁን ድረስ አለ አለቃ ሆኖ እንዳለቀ አይደለም ባህሪው ወርዶ ነው ካንተ ከኛ ጋራ በቃ ቅልል ብሎ እንዴ አሁን አንድ አለቃ ስራ አስክጅ ምናምን ቢሮ ለመግባት ተፈራለ ምናምን እንደዛ አይደለም ኪያ ጋር
بقى بتأم نقدر نشوف كل الأرقام مين عند وند من ده أباط عند هتس وماماش عند بيت سب أرقام ميز ملكام سوون يوم سووش بيتاممو بوقتو يعني ما كيشون باري تيري تونا زي كاتل زي هتل زي كبار مركي مرال بني كرمني كيا كيا بيزونو بيزونو كيا عند رجلنا زعانو سلو زعجينجل زعانو سلو زعجينجل بوقتو أنا بربسه أهونم كون بندزين تونا هو تونيد تونيد تالي هونم كون كاتر سناس مرق ويس ناس كم جمعت توس تيت سدال ينقرنال بدهم بربيو قرنال أنا كنا نتن ديال لما تبقون دين دمونا لبر بقرص أمي ناقرو عند الزيارجو تمام من يمك جمعنا لنا بس هتشن إني أجن كقولنا نترين الله النايف عند نقر قاتشو نجم ليلاك أنو عرف دم يجاتش اللين يلو زاريم نجم مبرون يلو رجب البينات أنا ملا يلم كستوس يستلن سلازي سعرف هذا يان عند أشن كيان من ديت من النرجل نودها لنا ميلو نقدر إياله إن التكامل بس أقرب لنا مكو تقدر أشن بن وايو راس ما فتي سو قال له إن التكامل بس أبى بزور أبى هو نزور كيا قام فتي على كل فاتشنا أنا كل فاتشنا بدم بارجع نيازو إن نقدر كواشو كيا كقولنا أشن يالله لما ندرو درو هون برنامج سينور يتقرأ من عمل من أهيرن بلا شو متاسبوت كيا يتم بطاله جنيه يتكبر زبط مطالعه ولو أكبر ميدة تلك أباتنا، أونم بيهون كي يسكال درس، قابسوت يمتقل، أنيندون بيهون درس ميلي، لندرنو يال سلس ما نذكر له، لندرنو يهونا يا أكبر تاتشن ترتن ما نكبر له، من يهونا برنامج ربنا ما نشلمه، ما نستستو، يا كتنا، أكتنا، كله باتشن كسبنا بده أكتنا. بزیارت آمی اندزیانت پروگرامی متصوریه که یتوب اکالاتوچ وقت چه است بود کیا یتک ما چالنچی سوای تکم منم چگریل باتم من نگرای دنکم منم چگریل باتم گن انت تکم او یال برم برگن انت تکم او پروگراموش لین نیابزو انت راو یمتال اکبران دکت ارانو اکبران نمیمتای تکبر سهونو سلسو بزن گر ماده دی دکمینتری کن کم سرت چالنس لکیا أو مشي مكيان تقول على الله تبيينه نا بزين ولا الله تسويش بمونه أباكشو مر ردادات بقومنا نا إن ردادا أرتت كيروس هاي السلاسي أباتي جيبت أمر جا كبرالو جيبت أمر دهالو رجم رمينو للي رميت إناس أجا كان تجاهن للي زامير أملا كرستو سيدنا المريم بس عيد لا يهني كита ودهالو نور للي هو ليس نجوا عينا تشل ميرفان ترينو نا عنت آ Kau nak cina tu, tapi anak tak kaya. Ia hulai, jadi kita bising gawa, naganya, hulai nurilan. Jadi ramuan abzutu jadi tak kaya. Betam lama kabar ini kita milih negara ini mungkin betam nurilan, jadi berwarna. Glaukoma nualu, glaukoma mana si eye pressure no, nini optical nervo cun, wajah beli ni mihdu, kacau cenceroch, nasun odami jarago. سلازين السودامي سيونو وده بليني مهدا وده منا مجب كوما مالتنا ويميه كوما هدا سلازي مرفي بيجس الدسامنت مرفي تازة زلين تبتا عالكو كتل كون جدي وده حاس منت مرفي نتوجه تعيني له بارنا عون تنين سيجا باب شنديت نو ميرجش يعني جبك جبال من السر لا لا رجسوا بتأ إيه رقمه مرفي نو نتقولي نو ميوجهو عاسم انت مرفين تنالك كاتاراكت هي مورا مورا مالو تبالا مورا هم تنسا منهم لو تيلو